የአብሮነት በረመዳን ስምንት የፕላቲኒየም ደረጃ ስፖንሰሮች ማለዳፎ ሚናሬት ኢንጂነሪንግ ክሊን ማቴሪያልስ የጎልድ ደረጃ ስፖንሰሮች ቃል ስፔሻሊቲ ጥርስ ህክምና ዳኖቭ የኬክ ግብአቶች ኬርላንድ አጠቃላይ ሆስፒታልና ዶክተር ሚስማ ስፔሻሊቲ ጥርስ ህክምና ደስተደምና አረቢያን መጅሊስ የሲልቨር ደረጃ ስፖንሰሮች ዶክተር ሙኒራ የጥርስ ህክምና ኬሩሃ ሃኒ ዱቄት ወተት ዊኬር ላይትና አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የክብር ስፖንሰር ኢስታንቡል አዲስ ቱር ኤንድ ትራቨል ረመዳን ሙባረክ አብሩነ بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ የረመዳን ተቆጣሪ ቀናት አያም ማዕዱዳት ብለን ምንቆጥራቸው ቀናት እየገሰገሱ ዛሬ ላይ ደርሰናል አላህ Subhanahu Wa Ta'ala ያለፉትን የረመዳን ቀናት እንዲቀበለን ቀሪዎችን ደግሞ እንዲባርክልን እየለመነው ዛሬም በአብሮነት በረመዳን 8 እንግዲህ ረመዳን የድል ወርን እያሞገሰን እንገኛለን በሳምንቱ የመጀመሪያ ቀን እንግዲህ ምሽት ላይ በየቤታችሁ ሆናችሁ እያፈጠራችሁ ፕሮግራማችንን ስለምትከታተሉ እጅግ አድርገን እናመሰግናለን እንግዲህ ያለፈው ሳምንት ነው የሚባለውን በእኛ ጋር አቆጣጥር ያለፈው ሳምንት ብለን ነው ምናስበው ያለፈው ሳምንት ውስጥ ረመዳን ገብቶ የተጠቀመበት አንድን ሳምንት አሳክቶ የሆነ ነገሮችን አሟልቶ አሳልፎ ሰጥቷል በቀሪው 3 ሳምንቶች ደግሞ በእያንዳንዱ እለት የምናከናውናቸው ተግባሮች አላህ Subhanahu Wa Ta'ala ዘንድ ያለን ሚዛን እንዲደፋይ የሚያደርግ ነው ወይስ የሚለውን ራሳችን እንድንገመግም ያስታውስን አብሮነት በረመዳን 8 እንደዚሁ በየእለቱ ወደ እናንተ የሚያደርሳቸው መሰናዶች አዘጋጅቶ እነሆ ከተፍ ብሏል እንግዲህ ዛሬ ተመልካቾች በሶስት ወፋፍራሞች መሃል ላይ ሲያዩ ለምን እኔ ወፍራም ረመዳን እንደውም በጣም ነው ከሸናቀጣ አይ ራስን መወፈሩን አላወቅም ያማ ያርገው ለምን እንደው የተገኘው የሚል ጥያቄ ይኖራል ልጠይቅ አይደለም የመጣሁት እንደታነ ለ82 አስቀድሞ ግን ይሄን ጥያቄ ይመልስ ይማላ አይ 92 አስቀድሞ ለምን እንደተገኘው የሚል ጥያቄ አዎ የሚል ጥያቄ ይኖራል እና ዛ ያለፈው ሳምንት ላይ በርካታ ጥያቄዎች ለሳምንቱ በተከታታይ ተጠይቆ ነበር እሱን እንግዲህ ዛሬ የሽልማት ቀን ነው ኦኬ የኡምራው ነው አይደለም የዳይፐሩ ነው የዳይፐሩ ኢማማሻ ሽልማት አዎና ዛሬ እንግዲህ እናም በሸብሻችኋለን ተመልካቾቻችን በጣም በርካታ መላሾች ተሳትፈዋሉ በሺ የሚቆጠሩ በጣም በርካታ ዛሬ ደግሞ ለጣ እዚ የቀረቡ ተመልካቾች ቁጥራቸው አለ ስልክ ቁጥራቸው እስቲ ማን እንደሚሆን እንግዲህ አብረን እናያለን አስቀድመን ደግሞ ፕሮግራማችን እንደዚህ በተሳካና በአማር ሁኔታ ወደናንተ እንድናደርስ የተባበሩን ተቋማት አሉ እነሱን አስቀድመን እናመስግን በፕላቲኒየም ደረጃ የፕሮግራማችን አጋር ማለዳፎም ነው ማለዳፎምን እጅግ አድርገን እናመሰግናለን እንግዲህ በምቾት ያላችሁን ለረፍትም ሆነ ለመኝታ እጅግ ተመራጭ ሆኖ የፍራሽ ምርቶቹን ያቀረበ ይገኛል ማለዳፎም በሀገር አቀፍ ደረጃ በርካታ የመጅሊስ ስራ የሚሰሩ ድርጅቶች ሁሉ የማለዳፎምን ምርት እየተጠቀሙ ይገኛል የፕሮግራማችን የፕላቲኒየም ደረጃ አጋር ነው ማለዳፎምን እጅግ አድርገን እናመሰግናለን ሌላኛው የፕላቲኒየም ደረጃ አጋራችን ሚናሬት ኢንጂነሪንግ ነው ሚናሬት ኢንጂነሪንግ እንግዲህ ባላችሁ የገቢ ልክና አቅም የተለያዩ ዘዴዎችን በመቀየስ ስልቶችን በማበጀት የቤት ባለቤት የምትሆኑበትን እድል ይዤ መጥቻለሁ እያለ ይገኛል በርካቶች ተጠቃሚ እየሆኑ ነው ለቦሳክ ታወር አንደኛ ፎቅ ላይ ጎራ በማለት ልትመካከሩ ትችላላችሁ መልካም እድል ይሁንላችሁ ሚናሬት ኢንጂነሪንግ የፕሮግራማችን የፕላቲኒየም ደረጃ አጋር ነው እናመሰግናለን ሌላኛው የፕሮግራማችን የፕላቲኒየም ደረጃ ስፖንሰር የሆነው የእለቱን የአሸናፊ የሚሸለምልን ዮዮ ዳይፐር ነው ዮዮ ዳይፐርና ኤቢሲ ዳይፐር እንግዲህ በጋራ በመሆን የጥያቄና መልስ ሰዓቱን የየሳምንቱ ተሸላሚዎች
ሊሸልሙልን ቃል ገብተው ነበር እንግዲህ ይሄን ፕሮግራምም በፕላቲኒየም ደረጃ ያያብርቱልን ስለሆነ እጅግ አርገን እናመሰግናለን እንግዲህ የብለህ አባቶች ምርጫ እንደሆነ የሚነገርለትን ጆዮ ዳይፐርን እንድትጠቀሙ እየጋበዙ ይሄን ፕሮግራም አብርተውልናል እጅግ አርገን እናመሰግናለን ፕሮግራማችንን በተለያየ ደረጃ ስፖንሰር ያደረጉ ተቋማት ይገኛሉ በጎል ደረጃ ፕሮግራማችንን ያበረታልን ቃል ስፔሻሊቲ የጥርስ ህክምና ክሊኒክ ነው እጅግ አርገን እናመሰግናለን ኬሮሃ በሲልቨር ደረጃ ፕሮግራማችንን አብርተዋል ምስጋናችን የላቀ ነው ኢስታንቡል አዲስ ቱሪንድ ትራቨል የክብር ስፖንሰራችን ነው እጅግ አድርገን እናመሰግናለን ሌሎች አጋር ተቋማትም እንደዚሁ አብረውን እየሰሩ ይገኛሉ በጎልድ ደረጃ ኬርላንድ አጠቃላይ ሆስፒታልና ዳኖቭ የኬክ ግባቶች አቅራቢ አብረውን እየሰሩ ነው በጣም እናመሰግናለን የሲልቨር ደረጃ አጋሮቻችን ዶክተር ሙኒራ የጥርስ ህክምናና ሃኒ የዱቄት ወተትም ይገኙበታል በጣም እናመሰግናለን የጎል ደረጃ ሌሎች ስፖንሰሮችም አሉን ዶክተር ሚስባህ ስፔሻሊቲ የጥርስ ህክምና ክሊኒክ እንደዚሁም ቀስተ ደመና አረቢያን መጅሊስ ፕሮግራማችንን በጎል ደረጃ ካበረቱት መካከል ናቸው እንደዚሁም የሲልቨር ደረጃ ስፖንሰሮቻችን አብዱላህ ኢብን ኡሚ መክቱም የቁርአን ማህበርና ዊኬር ላይት ነበሩ ሁሉንም እናመሰግናለን ስቱዲዮአችንን እንደዚህ ድምቅ ብለን ወደ እናንተ እንድንቀርብ ያሳመሩልን አረቢያን ስፖንሰር ያደረጉን ውብ አረቢያን መጅሊስ ናቸው በላይት በኩል ደግሞ ዊኬር ላይት በጣም እናመሰግናለን በአልባሳት በኩል ደግሞ አልቡኻሪን እጅግ አድርገን እናመሰግናለን ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን እንግዲህ ዛሬ የመጀመሪያው ክፍላችን የሚሆነው ፏድንም ያስመጣ ነው ከምንም ነገር በላይ ከየት ነው ከዱባይ ነው ያስመጣ አይ ከነበርክ በፍጡር ሰዓት አንተን እዚህ ለጥያቄ ነበር እናስመጣህና አሁን ባለፈው አንድ ሳምንት ሲሳተፉ የነበሩ ተሳታፊዎች አሉ ተመልካቾች አሉን ጥያቄ ስንጠይቅ ነበር እጅግ በጣም ቀላል ጥያቄዎች ነበሩ ሲጠይቁ ነበሩት ዋናው አላማው በጥያቄዎቹ እንድንማማር ብሎም ደግሞ በአብሮነታችንን በጋራ እንድናሳልፍና ተሸላሚም ከሆኑ ደግሞ የእድሉ ተጠቃሚ እንዲሆኑ ለማገዝ ነበር ተመልካቾች እንደሚያውቁት በየዕለቱ ሁለት ሁለት ጥያቄዎች ይጠየቃሉ ሁለቱም ጥያቄዎች ሲጠየቁ ምላሹ የሚሰጠው በተለያየ ቴክስት ነበር የመጀመሪያውን ኤቢ አንድን በማስቀደም የመጀመሪያውን ጥያቄ መልስ ይመልሳሉ ሁለተኛው ኤቢ 2 የሚለውን አስቀድመው ሁለተኛውን ጥያቄ ይመልሳሉ በዚህ መሰረት እንግዲህ በጣም በርካታ ሰዎች ተሳትፈዋል የሚያሳዝነው የመጀመሪያዎቹ ሳምንታት ላይ ያው ህጉን በአግባቡ ባለማወቅ አይ ቲንክ ብዙ ሰዎች ሚስ አድርገዋል ወደ 10 ምናምን ሺህ አካባቢ 12000 11000 እንደዛ አካባቢ 12000 ምናምን አካባቢ የሚደርሱ ሰዎች መልሰውታል ግን ህጉን አላከበሩም ወይ ኤቢ ብለዋል ኤቢ ኤቢን አላስቀደሙም ምክንያቱም ይገባው የሌለኞቹ ቴክስቶች ነው በጣም በብዙ ሺዎች የሚቆጠር ቴክስት ነው የሚገባው በየዕለቱ እዛኛው ውስጥ ነው እዛው ቁጭ ብሎ ማን ነው ትክክለኛ መልሰው ምናምን የሚለውን ማወቅ አንችልም ዳይሬክት ወደዚህኛው ቋት አይመጣም አይመጣም ሁለተኛ አንደኛውን ጥያቄና ሁለተኛውን ጥያቄም አይለዩትም ኤና ቢ ሊሉ ይችላሉ የየትኛው ጥያቄ ነው ኤ የየትኛው ጥያቄ ነው ቢ የሚለውንም መለየት በጣም ኢምፖርታንት ነው ግን ማክበር ስለሚያስፈልግ አንዳንድ ጊዜ ደግሞ ፊደሎቹን ሚስ ያደርጉና መልሱን ይመልሳሉ ወይ መልሱን ሚስ ያደርጉና እንደዚህ ስለዚህ መመሪያውን በጣም ማክበር ወይም መመሪያውን ተግባራዊ ማድረግ ነው ወደ ድል የሚያደርሰው በሚገባ 9282 ላይ ኤቢን ሳላስቀድም አንድ ጥያቄ አለኝ እኔ ራሴ አንተ አሁን መጠይቀው ማለት ነው ኤቢ ለሌላ ቦታ ይገባል ይሄ ከዛሬዋ ቀን በፊት ወይም ከዛሬዋ ምሽት በፊት የነበሩ ጥያቄዎችን የሚመለከት ነው አርፍደው የተቀላቀሉ ለምሳሌ 3ኛው ቀን ላይ 4ኛው ቀን ላይ ምናልባት ትላንትና የተቀላቀሉ ዛሬም የሚቀላቀሉ ይኖራሉ ወደፊትም ጭምር ኦኬ የዳይፐሩ እንግዲህ የሳምንት ተሸላሚዎች ስለሚሆኑ የዳይፐሩ ሊያመልጣቸው ይችላል እንጂ የኡምራውስ ላይ ይካተታሉ ወይ ነው ወይስ 30ውንም ቀን ወይ 29ውንም ቀን መመለስ አለባቸው ወይ መሳተፍ አለባቸው ያው እንዳነሳ ነው ብዙ መላሽ ነው ብዙ ትክክለ መለሰ ሰው ነው ስለዚህ እጣውስት የሚገባው ለምሳሌ ከዛሬ ቀን ጀምሮ ሁሉንም የመለሰ እና ከመጀመሪያው ቀን ጀምሮ የመለሰ ግን ብዙ የተሳሳተ ሊኖር ይችላል ስለዚህ አድቫንቴጅ ይኖረዋል አለው ኦኬ አይረፍድም ማለት ነው ለዳይፐሩ ደግሞ ገና ቀጣይ 3 ሳምንታት አሉ ወይም 2 ጣዎች አሉ ከዚህ በኋላ ምን አወጣቸው እነዛዎች ውስጥም ይገባሉ በሳምንቱ ውስጥ ሙሉውን ትክክለ የመለሱና በሳምንቱ ላይ ነገሩን ትንሽ ግልጽ እንዲሆን ለማስቻል ነው በየሳምንቱ ያነቃቃል ጥያቄዎቹን ይሳተፋሉ ይመለሳሉ በሳምንቱ መጨረሻ ይሸለማሉ ከዛ ደግሞ ያ ተደምሮ ደግሞ በወሩ መጨረሻ ይሸለማሉ እንግዲህ ብዙ ናቸው አሁን በየቤቱ በደንብ አነቃቅቷል ጥያቄዎችንም በጋራ እየተጠያየቁም ሐሳቦችን ይለዋወጣሉ
አልፎ ያው መንገድ ላይ ሲያገኙ መቼ አዎ ዑምራ ዑምራ እንደሚልስ አይ ሁሉም እንዲሳተፍ ደሞ ያን ያህል በጣም ከባድ ጥያቄ አይደለም ያ ሁሉንም ተሳትፎ ስለሚፈልግ ቀለል ያሉ ጥያቄዎች ነው እንግዲህ ከዚህ በኋላ ላሉት ሁሉም እድላቸውን እንዲጠቀሙ ተማም ለማስተዋወስ ነው ጉዳዩም አብሮነት አይደል አብሮነት ቤት ውስጥም መኖር ስላለ አብሮነት ስክሪን ላይ ብቻ ሳይሆን ቤት ውስጥም ቀድማም እንዳነሳው ሰዎች መወያየት አለባቸው አይደል ማን ነው የትኛው ነው እንደዛ ነው ሐሳብ ለውጥ ውስጥ የሚፈጠረውንም ጥያቄዎች አስተማሪ ናቸው ደሞ አንዳንዶቹ አንዱን ጥያቄውን ተከተለ ብዙ ነገር እዛ ውስጥ ትጫወታለ አሃ ይሄ ማለት እንደዚህ ነው እንዴ እኮ እንደዚህ መስለይ ነበር ይላል ለምሳሌ ከዚህ በፊት ጠይቀው የነበረ በጣም ብዙ ሰው ሚስ ያደረገው ጥያቄ የተወዳጁ ዳዒ አላህ ይዘንላቸው የሼክ አህመድ ዲዳት ዘይገነት ሁሉም ሰው ሊባል በሚችል መልኩ ነው እኔ በጣም ህንድ ነው ኦፍ ኮርስ ኦሪጂናቸው አስላቸው እንደዛ ነው ግን ደግሞ እሳቸው በዜግነት ስለሆነ የተጠየቀው ደቡብ አፍሪካዊ ናቸውና እንዴት እንትን ሆኑ እንዴ ጸጉራቸው ከደቡብ አፍሪካ አይመስልም ወይም ከዶክተር ዛኪር ጋር ስለሚያገናኙ ያላቸው ቅርበት ከዛ ጋር ይመስለኛል ሰው ወደ ህንድ ዜግነቱን እንትን ያለው እዚህ አዲስ معلومات ተጨምራለ ማለት ነው ብዙ ወቀቶች አሉት መረጃዎች አሉት እንደምናገላብጣቸው ነገሮች በደንብ ያሳየናል ይሄ ጄኔራል ኖሌጅ ወይም ተከላላው ወቀት ተብሎ የሚጠራ ነው እንግዲህ ርሶቻችን ወይም ነጥቦቻችን አንድ ጉዳይ ላይ ብቻ ትኩረት ያደረጉ አይደሉም በሙስሊሙና በእስልምና ዙሪያ ያሉ ጥያቄዎች በመሆናቸው ጄኔራል ኖሌጃችንን ምንፈትሽበትም ጭምር ነው ከዛ ውጭ ደግሞ የምን ጠይቀ እንግዲህ ፎአድ ጥያቄውን ሲጀምር በሆነ መነሻ ስለሆነ የሚነሳው ያንን ተንተርሶ መልሶን ለመመለስ ያቀርባቸዋል ብለን እናስባለን ስለዚህ ዛሬ ተሸላሚው ማን ነው እሱን ለያለን የኤቢሲ ዳይፐር ያቀርበልንን የስድስት ወር ሊሸፍን የሚችል ግን እንዳጠቃቀሙ ነው ይሄ ስድስት ወር በቀንስ እንደይፈቀን በአማካይ ታወቃል አንድ ዳይፐር የሚጠቀም ህፃን በቀን ውስጥ ምን ያደርጋል? አይ አንድ ዳይፐር ሳይሆን አንድ ዮዮ ዳይፐርን የሚጠቀም ጻፍ። እና ያ በአማካይ ምን ያህል ዳይፐር በቀን ውስጥ ሊቀየር ይችላል የሚለው ታሳቢ በማድረግ የወጣ ግምት ነው 6 ወር የተባለው እንጂ 8 ወርም ሊሆን ይችላል። አንድ ጊዜ በመልመድ ላይ ያለው ታዳጊዎች በሚሆኑበት ጊዜ አመትም ሊሆን ይችላል አመት ያኔ እርም ይሄኛው ኢሹ ማታ ቤት ተነስተ ነበር እና ስንት ነው ይፈጃ ለኔ ልጅ የመጀመሪያው ልጅ ላይ ስንት ነው የተጠቀምኩት እንደዚህ ያለ ይሄ በቃ ላይ በቂ ነው እንደዚህ ነው እንደዛ ለሁለተኛው ስንት ነው የተጠቀም ነው እና እንደ አነ ተንተነሽ ነበር እና እንዳጠቃቀሙ ነው መልካም እንግዲህ ወደ ዛሬ ተሸላሚዎች ብንሄድ ነው መልካም የሚሆነው የዮዮ ዳይፐርን እና ኤቢሲ ዳይፐርን ከልብና መሰግናለን ቀላል ሰላል ሆነ ማለት ነው ከበርካታ ሽዎች መካከል እንግዲህ ሁሉንም ይመለሱ ከዛ ደግሞ ያሟሉ አዎ ሳምንቱን ሙሉ የተሳተፉ ከዛ ሳምንቱን ሙሉ መሳተፍ ብቻም ሳይሆን በትክክል መስፈርቱን አሟልተው ይመለሱና ትክክለኛው መልስ ያገኙትን ዛሬ ለመርጫ አቀርባናል እዚህ ቁጥራቸው የሁሉም ተቀምጧል እነሱን ነው እናስወጣው ማለት ነው እስቲ ወደዛ አውጪ ማስወጪ ማን ነው ግን አውጪ ማስወጪ ምን ነው አውጪው ነው አውጪው ቢስሚላህ ውድ ተመልካቾች በዚህ አጋጣሚ የቁጥሮቹን መለየት ቀላል ስራ አልነበረም አይቲ ዲፓርትመንት ውስጥ ያሉ ባለሙያዎቻችንን ማመስገን ይኖርብናል በጣም ነው እናመሰግነው በጣም ሹክራን ብለና ፊልተር ማለት ተደርጎ በአግባቡ ነው የወጣው በኃላፊነትም ጭምር ነው የተመልካቾች ከፍተኛ ቁጥር ያለው ተሳታፊም ስለነበረ ጭምር ማለት ነው እንግዲህ እዚህ በደንብ አከላክለው የሚያወጣው ሰው ደግሞ ይወጣውጣል ማን ያውጣል እናንተም ለነሱ እንደጠነት አዩብ ስላብራራ ፎይ ስላስመረጠ እኔ ደግሞ ስላዘዝኩ ማሚያውጣ እሺ እድለኛ እሷ ተመርጣ ነበር መሰለኝ አይው ውድ ተመልካቾች ያው ካላነሱ ተመልካቻችን ወደ ሁለተኛው ነው እንደውለው አንሱ አንሱ አዎ እሺ بسم الله الرحمن الرحيم ጨፈን አርጋታ ነታ ማይለ ማን ነው የስድስት ወር የዳይ አላሁ አክበር አምጣው ማን ቢዚ አምጣው አምጣው እዚህ ወዲህ በሉ አዎ ላይ አዩብ ደሞ እኔ ሳላዩ ማለት ነው አዎ አንተ መውጣት ነው ስራ ለማን እንደወጣማ ማየት የለብህ ይሄ ተመልካቾች ረመዳን በረካ ይለ ቢስሚላህ እድለኛው ማን ነው ስለ የት አካባቢ ነው ማን ነው ተሸላሚው ኦ እስኪ ያ የስድስት ወር የዳይፐር ተሸላሚ ማን ነው እሺ በመደወል እንተባበራለን አቡ ሐኒፋ አንተ ትደውላለህ አይ ደውላፍሽ ይሄኛው ካላነሳ ያነሳል እንጂ ይቀጣዩን አቡ ሐኒፋ ኢንሻአላህ 0 9 10
عند بلو ميجمر سلك نو زوكاوي مثلا زوكاوي مثلا ان شاء الله عبرون يا نسالو بلن تسفا نادرغال باذن الله اسكي الناس نسالن الناس نسالن يهو عند عندي رزقكو ايتاوقم ما بسو كن دزاين سدستي كن يطرال ما بسر كن يا سدست ورا ادل قدين لما نسوت ሄሎ አዎ ሰላም አለይኩም ወአለይኩም ሰላም እንደምን አረፈዳችሁ አልহামዱሊላህ አዩብ አደም ባላለው ከሚንበር ቲቪ አብሮነት በረመዳን 8 ነው መደውለው እሺ እንዴት ነው እንታወቅ ማንን በል ሰሚራ ኻሊድ ሰሚራ ኻሊድ ከየት ነው ከቤተላካቢ በርግጠኝነት ያብሮነት ተከታታይ ነሽ ዝም በየሳስብሽ እንደዛ ነገር ما شاء الله እንግዲህ ጥያቄዎችን በመሳተፍ የነየትሽው ምንድን ነበር አንቺ ምን ለማግኘት ነበር የምትሳተፊው ያው ለመሳተፍ ነው ወይስ አይ ለመሳተፍ ብቻ ሳይሆን የስድስት ብሩን ዳይታ አንተ ገርማ ቤቱስ ከኡምራ ተጀምራለች ብዬ ጠብቄ ነበር በቅርብ ይመጣል አላህ ማሻአላ አላሁ አክበር አላህ በሰላም ያምጣው ቢስሚላህ ኸይረኛ ያድርገው የሚመጣውን ያርጋላችሁ እንግዲህ ዱዓሽ ተቀባይነት ረመዳን አይሽ በጣም ታምረኛ ጊዜ ነው ማለት ነው በጣም ብዙ ሰዎች ተሳትፈዋል እዚህ ቴክስት ላይ መልሰዋል ብዙዎቹ እንግዲህ ከብዙዎች መካከለ እጣ ማውጣት ነበርብን እጣ ተጥሎ እንደው ይሄ ስልክ ካልተነሳ በቃ ጉድፈል ላይ ያለ ነበርና ገልበጥ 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 አድርገን ስናወጣ ያንቺ ስልክ ነው የወጣው አልሐምዱሊላህ ደስ ይለኝ አይ ቆንጂ ቆንጂ የሶስት ወር እንኳን ለኔ ነው ለማንኛውም እኔ በደወልኩበት አቡ ሐኒፋ ባየበት ፎአድ በጠየቀበት መሐመድ ፈረጅ ጣውን ባወጣበት ምን ከፋፈለው ነገር እንዳለ ሆኖ እንኳን ደስ ያለሽ የስድስት ወር የኤቢሲ ዳይፐር የዮዮ ዳይፐር የስድስት ወር ተሸላሚ ሆነሻል እንኳን ደስ ያለሽ አልሐምዱሊላህ ይገርም ነው የሚመጣው ርዝቅ አይ አይደለ ገና ሳይመጣ መንገል ላይ ሆኖ ርዝቅ እየመጣ መሐመድ ይያለ ያለው ገና ሳይመጣ ርዝቁን ይዞ እየመጣ ነው መንገል ላይ ሆኖ እንኳን ርዝቅ ይዞ እየመጣ አይደለም ይወንድ ነው ልጅ ነው ነው እንዴ በቃ ይወንድ ነው በእቱ በኩል ይወንድ ነው ልጅ ግን በጣም ርዝቀኛ ነው ما شاء الله مالت بوندموتو تو بانچي وكل انكوان ياسمطال الله اندزي نو ميرزقو لماننياوم نياش تموالتوال انكوان دس يالش ميس ياراگچبت كن يلم متاستاوسون اند دس ميلو نغر ميس يادرگشو كن يلم بيقنو يتساتفش نبره ياملطش كن يلم مثلن يامس كن 6 كن اه وي 7 كن وي 8 كن وي 9 كن ለማንኛውም እንግዲህ እኛ በደረሰን መረጃ መሰረት ወይም የሲስተሙ የኤስኤምኤስ ሲስተሙ ሲያወጣ በየቀኑ ተሳተፉ በየቀኑ ደግሞ ሙሉን ጥያቄ መለሱ በአግባቡ የመለሱ ሰዎች ነው በትክክል መመለስ ሙሉን መሳተፍ መሰል ነገሮችን ሁሉ ማካተት ነበርበትና በዚህ ክራይቴሪያ ነው የተሳተፍሽው ማለት ነው እንግዲህ አሁን የተሳተፍሽው የስድስት ወር የዳይፐር የዮዮ ዳይፐር ሽልማት ነው አጣይ በሚቀጥለውም ሳምንት ተመሳሳይ ሽልማት አለ ሌላ የህት ልጅ ወይ ካህብልሽ ቀብራሲ ካለ ወይ ማንቺም ካሰብሽ እንግዲህ ለነሱ ቢሆን ይመጣል በሚቀጥለውም ሳምንት ተመሳሳይ ሽልማት ስለሚኖርን ማለት ነው ከዛ ደግሞ ሁሉም ሰው የሚጓጓለትና እንደው እናንተም ይስባት አድርጉት ደስ የሚለኝ የዑምራ ሽልማት ደግሞ አለ ነው ስለይ ነው ዑምራው እንዴት ነው ስለይ ለሽበትም ይለፍሽ ስለይ ነው ፓስፖርት ቀጠሮ ነው ስለይ ፓስፖርት ቀጠሮ ነው ዝምብሻል ማለት ነው አልሐምዱሊላህ ለምንድን ነው ግን አንቺ ምንድነው ዑምራን የመሰለ ነገር የለሁበትም ያልሽው
سلشتوش هالمسألة من ملالس هاي عند الزاد اللم ويس لاك ما أمرا لدرسكم بلا شنو يونا الباسبورتم يلم بابادو ميلان بكا ايش قري لا باسبورتم طولو أبلا يدرقي من تجبتك أنا يتاوكم لما أنا يوم اندي درسش اللم من يعلن الله يبل جزاك الله خير سلامة تساتفو كان بيت السابش جيقار قلنا مسجنا لن الله يا وندمشن لج بسلام لزي يا دنيا حياة ديك ألاك ألا درق لن آمين بارتو لن هلهم تساتفو إن شاء الله الله أكبر لن من تسماش قلن مجمع ريان دو إهين شلمات بما قيتش بدم دسولين بدم من دزاس بينا بدرس الساتفين بدرو أي شيء لو أمره ما استبش منه يقدر تشنه برم على اسمه عن شيء بلا شيء لداي فراس تفنجي. أي كاتن شو كات تايدا مودي تلقون اللي يتألف. الله يكملك. أبرونة تنكت هات تلالو. أبرونة تنكت هات تلالو شوية بيت وستنديت نوم التايوت سب سبب لا تشنو. أفضل كنت درس النال. ما شاء الله سب سبب لا تشوف. كثر حبيب درس. أتامل تونم. ما أنا مل تشوف. كثر حبيب درس. كذا ما لالو ننتي ما نايو. مرحبا كذا ما لالو نجابزو أنكو جيم كوافر. أيكو مرحبا نجام سك تراويح درسنا وبزو انت من نادركو كذا بوها لالون ليلوش برنامج ناتشو ميكتلوت لما نيوم سلات ساتفاتو جيغار غنا مسغنالن الله كاريونم انغدي دل لنا انت ندي وفق دعاتشنو امين امين السلام عليكم ورحمه الله وبركاته السلام ما شاء الله اديس ابا بيت الله يزو ازو هي غره بيت حق توت غره بيت حق بفتنا نو اندي اس ام اس غير اندي سو بقرب ادام ترو نو نامسغنا للفؤاد انت متيكو اه انغدي تلانتنا اون طياقي كن ملاش السطنم اكو السطنم ياو اهون كمشغغري بهالا عند لي سبسب ارغي اوكي يزاريونم طياقي يزاريونم طياقي تلانتنم ماستاوشي انغدي ከተመልካቾች ጋር አገናኛለሁ ማለት ነው። በጣም መልካም ኸይር እንግዲህ ከጥያቄና መልሱ ባሻገር ደግሞ እንደዚሁ መደበኛ ፕሮግራማችንም ውስጥ ድላድራጊዎችን ታሪክ ያደመጥን እየሰማን ያለነው ለዛሬም አንድ በጣም ለየት ያለ ታሪክ ያለው ወንድም ጋር ቆይታ እናደርጋለን የኡስታዝ ኻሊድ ክብሮምም በጣም የተለየ የቁርአን ትንታኔዎችም የፕሮግራማችን አካል ናቸው ሁሉንም ያሰናዳነው ለእናንተ ነው እንግዲህ አብራችሁ እንድትቆዩ ባክብሮት እንጋብዛለን እንግዲህ የኡምራ ሽልማቱ እንደተጠበቀ ነው አሁንም ተመርካቾቻችን 9282 ላይ ኢቢን ያስቀደማችሁ በየቀኑ መሳተፋችሁን እንዳትዘነጉት ኢስታንቡል አዲስ ቱሪን ትራቭል የኡምራ ሽልማት አዘጋጅቷል ከሚጓዙ ጋር አብሮ ለመጓዝ እንግዲህ ይህን ሽልማት እንድትወዳደሩ እንጋብዛለን የዩዩ ዳይፐርም በየሳምንቱ የዳይፐር የስድስት ወር ሽልማቱን ያስቀጥላል ማለት ነው ፉአድ ከቆይታ በኋላ ያገኛችኋል አብራችሁ እንድትቆዩ እንጋብዛለን አብሮነት በረመዛን 8 ይከተላል አብራችሁ አብሮነት ተመለሰናል የተወዳችሁ ተመልካቾቻችን አብሮነት በረመዳን 8 ረመዳን የድል ወር የዛሬው በተለይ ለየት ያለ መሰናዷችን እንግዲህ ለእናንተ ሲደርስ ቆይቶ ለሰነበት መተናል አላህ Subhanahu Wa Ta'ala እንግዲህ ቀሪዎቹን የረመዳን ቀናት በረካ እንዲያርግልን እንጠይቃለን ምናልባት እንደ አስተያየት ከመጡ ሐሳቦች መካከል አንድ ሁለቱን ብናነሳብ የነ በተለይ አብዱላህ ኢብኑ ኡም መክቱም አካብ የነበሩ ወንደሞችን ታሪክ የሰማ አንድ አስተያየት ሰጪ ኮመንት አድርጎ ነበር እና ከዛው ውስጥ አንድ ያነሳው ነገር ይሄ ነገር ቤታችን መቼ እንደሚገባ አናውቅም የሚል ነውና የገጠመኝን ብሎ ነው ያነሳው አንድ መስሪያ ቤት ውስጥ ሰራለው አካል ጉዳተኛ ነኝ አለ በከፊል የማየት እንትን አለኝ ቢችግር ይገጥመኛልና እሱን ያው መስሪያ ቤት ውስጥ ሰራለው እንደ በተመደብኩበት ቦታ ላይ አገልግሎት ሰጣለው አለ ግን የመጸዳጃ ቤት ስጠቅም ግን የሚያስቸግሩ እንትኖች አሉ መጓጓዣው እናምንና የሆነ ወቅት ኢስራኤላፊ ሄጄ ጠየቅኩኝ ይላል እንደዚህ የተመቸኝ አይደለምና እንደ ማስተካከያ ቢደረግልኝ እንደዚህ ብዬ የሚል ጥያቄ ስጠይቅ ያው ከመተባበር ይልቅ የናንተ እንትን ደሞ አያልቅም የናንተ ኮምፕሌን ደሞ አያልቅም እናንተን ተሸክመን እስከመጪ አይነት የሚል በጣም ልብሰባሪ የሆነ እንትን ተናገረኝና በቃ አንገቴን ደፍቼ ተመለሽ ይሄድኩኝ ይላል ከሆነ ጊዜ በኋላ የአይን ቼክአፕ ነበረኝ ህክምና የህክምና ቦታ ላይ ቁጭ ብዬ ወረፋ እየጠበኩ የስራ ኃላፊ መጣ የመጣው አይኑ ማየት አቅቶት ነው በምን ምክንያት ነው ደም ግፊት ነበር ደም ግፊት በቃ እንትን ደብሎ አይኑን አይ በቃ ከደው
سبحان الله يهونا ساعات لاي بأكل قدرات بنبرات وسويت لاي يعلم التبابر ويم لأن جي سويت تبابر يعلم وهون سميت نبرو وكأنه فلقو عمد توت ويم نسو بفلقو تاجو مي عندك قطنا قريب مثل إن أنت دمو أنت ناجو هالكم تياك أجو هالكم يميل نا ياسميت فتام قدرتوني نبرة كني ياسوز عند بوت علي يا كم بيتنا عندهم برة تجنانين نسون دنقت عينو للنزيه هنا أكلات دقافنا ميسفل دقاتشون دقاف ما مستت مالت جن إن ذا سويتش محتاج سلوهنو منا معنا له من يوم ي قديت عشان مستجمر سلوهنا. special need مي بال نجار اللي يوفر لا يسفل لقطة بطل يجي من قبل بيخونو تيانا نجار راسو نجار هيدتنا ببزوج زي مين نساو جناس الناتشو بطل يا كقول بطل يا لو جونو تشاتشين سناي يمي سمان سبعة وسميت هال يمازن أسون تكتلوا دمو يهون أكشن ينورنال حتى هون أكشن كوراسو ينسون فكاد ماجن ثالب بس أرد لم يبالو زمبله جسبه تاكسيلاي ماسك بات كلا دلهم مجمعريا متحجز فلقال سميتون ماوك السويك أدمالو يبالو مبالغ فونغراتشن دالو ما دسنو مسجد لاي سانتي ميساتونيال نيا أسفل كني مدزار لمكن أنا أناسور مهني سايو سانتي ميساتونيال يا رقم سميتي قدر الله عند الناس بس مثلا سايا قريبة يدلور عند مهون متن بحوار سبعة نص إتلا يسرع لوتشن يا شن فن قروتشن سلهون يجاب بزني الله نو يملك كتني على بكار رقوتهم كذا وين على رقوا يا شن فوت أسوتشن ميجاب بزني نو يمن الجنيو بزي سامنت درجتو مسراتنا هلا فيو نشوا نائمة قدي أمريكا تشلامي هون علىش لكن سلمات program لك تشلمي هنا لك لانهم سرقون على لك مبروك فلان لك عميت لك انا غنى سرقه لك انا مسلك ربونك تاريك مسمات بشومبك و هاندا متاتن بسوس تاسر وانسو مجالاجل ميتاسبا لبتامروك نغرنا يانن سميتاشن فوتو زاري ترغمي على هتلمانور مجالاين وند ماتشن ومر هي يسوم ترتنا تكالي بزنك ويستكلو بس نو نو دهس ميحسن ينوي قباتال شلوات عند لما تايق موكرن نبر انديت نو يي بروغرامو فيدباك سووش كيه يفطر يالو مننقاقات انديت نو يميل نكر دهستنيا نيت بتام دهس بلواتال سوو يترداو ياوقاو نو عند گن ده چگر بي ما نساو عليج ميدولوت سووش انردا وي ماسكيس فلغو يميل انجي ويمردون انجي هينن تقوام لدغف لاغز ميل بزو ان ناگنيم نا ሁለቱም ቢያንስ ሚመጣጣንልን ጥሩ ነው እኛ መናገዛቸው አሉ በአቃቅም በቻለ ደሞ ይሄ ተቋም ይሄ ያስፈልጋልና እናግዝ ብለው የሚመጡ ሰዎችም ያስፈልጋሉና በዚህም እንዳትዘነጉ የሚል ሐሳብ እንደዚህ ወጣላ አድርጋለች ነው አይማ አው ተመልካቾቻችን እጅግ አድርገን እናመሰግናለን በተመሳሳይ አብዱላህ ኢብኑ መክቱም ማስተዋቂያው በቲቪው ይሄ ደስ ለሆነ እዛ ላይም በሚያዩት መልኩ መደገፍና ቋሚ አባል መሆን የሚችልበትን ማማራጫ አመቻችቷል እንግዲህ ያው ያንን ምላሽ እንደሚሰጡ ተመልካቾቻችን እንተማመናለን በያዝነው ሳምንት እንግዲህ ያው ትልቅ አሊሞችን አተናል ወደ አኺራት ሻግራዋል እዚያ ውስጥ ሼክ ሚስባህ ሚንበር ቲቪም እንደዚሁ ሀዘኑን ሲገልጽ ነበር ያንን ሼክ መሐመድ ኢብራሂም መንገድ ላይ አግኝቻቸው መጀመሪያ ሰላም ስላቸው ብዙ ደስተኛ አልነበረም ስሜታቸውና ደህና ነው ተረመዳን እንዴት ነው ስላቸው በጣም ከባድ ነው አሉኝ ምን ነው ምናምን አልኳቸው ያው ንይ ዘንግቼ ስለነበር شيخوچاتن کو یاطانو زاری ماند تلک شیخو دا اخره هیدو بلوا نسونا بتام کبار نبر سمیتاچو الله سبحانه وتعالى اندیازنلاچو اندیمرلاچو دعا مادرگاچن انرسا انگدی اندزی رگمو بهوت یالوم رگمو مزیرم تاریخاچون ماوق رگمو تلک حلافینت میتایق گدایلا الله یوفقن تملکاتوچاچن انگدی ملکتوچاچن یدرسواچو یمسلونا بهولو ماقتاچا بزو نگر نو یانسانو برگت انگدی کرمضانم گای تیازو حسابوچ ینسالو کتقواماتوم گای تیازو اندزیهم کلباچنا کمنفساچنم گای بیازو ملکتوچ یانسانو هولونم انگدی بصگا تکبلن ودا هیوتاچن دنقیراچو لماستاوسن ودالن پروگراماچنن ودا ماتناققو یهیدندو اگاری هونو تقواماتنا مسکنن ان شاء الله انقواچالن بتام ملکام ቤቶን ሳይሆን መኖሪያውን ከኛ ይረከቡ ባለውት የገቢና አቅም ልክ
የተለያዩ ዘዴዎች መላዎች አሉን። የምጡ ነጋገርና የቤት ባለቤት ይሆኑ ከተማችን ላይ የተለያዩ ኪስ ቦታዎች ላይ የተለያዩ አፓርትመንቶችን እየገነባን ነው የሚለው ሚናሪስ ኢንጂነሪንግ ነው። ሚናሪስ ኢንጂነሪንግ የፕሮግራማችን የፕላቲኒየም ደረጃ ስፖንሰር ነው። አብሮን እየሰራ ስለሆነ እጅግ በጣም እናመሰግናለን። ምቾትን በተለየ መንገድ ያቀረበ የሚገኙ ማለዳፎም እንግዲህ በድካም ያለ በኢባዳ ያመሸ አካላችንን የምናሳርፍበትን ኤክስትራ ቦንድድ የሆኑ ምርቶቹን የፍራሽ አይነቶቹን እያቀረበ ነው። ለጤና የሚታዘዙ የተለያዩ አይነት ምርቶች አሉት። እነሱን እንግዲህ ሸምታችሁ ምቾትን እንድታርፉበት እየጋበዘ የፕሮግራማችን የፕላቲኒየም ደረጃ ስፖንሰር ሆኗል። ማለዳፎም የቦንድድ ምርቶቹ ራሱ ተመራጭ ናቸው። መጅሊስ በተለይ ደግሞ የሚያመርቱ ተቋማት የማለዳፎምን ምርቶች እየተጠቀሙ ይገኛሉ። እናንተም ተጠቀሙ እያለ የፕሮግራማችን የፕላቲኒየም ደረጃ አጋር ሆኗል። እጅግ አድርገን እናመሰግናለን። ሌላኛው የፕላቲኒየም ደረጃ ስፖንሰራችን የሆነው ዮዮ ዳይፐር ነው። ዮዮ ዳይፐር ፕሮግራማችንን እያበረታለን ስለሆነ እናመሰግናለን። የብልህ አባቶች ምርጫ ነው ብሎ ያቀረበልን ዮዮ ዳይፐር ለልጆቹ ምቾት የሚጨነቁ ወላጆች በሙሉ እንግዲህ ይህንን ምርት እንድትጠቀሙ እየጋበዘ ፕሮግራማችንን በፕላቲኒየም ደረጃ አበርትቶልናል። እናመሰግናለን። የጎልድ ደረጃ አጋሮችም አሉን። ዳኖቭ የኬክ ግብዓቶች አቅራቢና ኬርላንድ አጠቃላይ ሆስፒታል በጎልድ ደረጃ ስፖንሰር አድርገውናል። እጅግ በጣም እናመሰግናለን። ሃኒ የዱቄት ወተትና ዶክተር ሙኒራ የጥርስ ሕክምና የሲልቨር ደረጃ አጋሮቻችን ነበሩ። በጣም እናመሰግናለን። ሌሎችም ስፖንሰሮች ይገኛሉ። የጎልድ ደረጃ ስፖንሰራችን ቃል ስፔሻሊቲ የጥርስ ሕክምና ክሊኒክን እጅግ አድርገን እናመሰግናለን። ኬሮሃ በሲልቨር ደረጃ የፕሮግራማችን አጋር ነው። ምስጋናችን የላቀ ነው። ኢስታንቡል አዲስ ቱር ኤንድ ትራቨል የክብር ስፖንሰራችን ነው። እጅግ አድርገን እናመሰግናለን። የጎልድ ስፖንሰር ከሆኑት መካከል ዶክተር ሚስባህ የስፔሻሊቲ የጥርስ ሕክምና ክሊኒክ እንደዚሁም ቀስተ ደመና አረቢያን መጅሊስ ይገኙበታል። የሲልቨር ደረጃ ስፖንሰሮቻችን መካከል አብዱላህ ኢብን ኡሚ መክቱም የቁርአን ማህበር እንደዚሁም ዊኬር ላይት አብረውን ነበሩ። ሁሉንም እናመሰግናለን። ውብ አረቢያን መጅሊስ እንደዚህ ምቾት ለግሶናል። እናመሰግናለን። ቡኻሪ ብራንድ አልባሳት በየዕለቱ እያደመቀን ነው። ምስጋናችን የላቀ ነው። ዊኬር ላይት ደግሞ እንግዲህ እንደምታያቸው የሆኑ ዘመናዊ የሆኑ የብርሃን ግብዓቶችን አቅርቦልናል። ሁሉንም እጅግ አድርገን እናመሰግናለን። ውድ ተመልካቾች እናንተንም እጅግ በጣም እናመሰግናለን። ቀሪ ሌሊታችሁ በኢባዳ በሰላዋት በስቲግፋር በቲላዋ በብዙ የኸይር ተግባራት የሚያልፍ እንዲሆን ተመኘን። አላሁ ስብሃነ ወተዓላ ሀገራችንን አማን አለማችንን ሰላም ያደርግልን። ጀዛኩሙላሁ ኸይር። ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ። እኛ ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አብሮነት